ጠና ይስጥልኝ አዲስ አበባ ተከታታዮች እንዴት ሰነበታችሁ? በኢትዮጵያ አየር መንገድ ዙሪያ አንድ ሰበር ዜና አለ። የኢትዮጵያ አየር መንገድ አውሮፕላን በናይጄሪያ በማረፍ ላይ ሳለ ባጋጠመው ከባድ ዝናብ አብራሪው በወሰደው ፈጣን እርምጃ ከአደጋ መትረፉ ተነግሯል። ንብረትነቱ የኢትዮጵያ አየር መንገድ የሆነ ቦይንግ 777/300 አውሮፕላን በትላንትናው ዕለት ከአዲስ አበባ ወደ ሌጎስ 393 መንገደኞችን አሳፍሮ ያቀነው በረራ ቁጥር ኢቲ 901 አውሮፕላን በማረፍ ላይ ያለ ከባድ ዝናብ መንደርደሪያ መስመሩን እንዲስት አድርጎታል። በዚህ በረራ ውስጥ የቀድሞ የናይጄሪያ ፕሬዝዳንት ኦሊሴንጎ ኦባሳንጆን ጨምሮ በርካታ የናይጄሪያ ባለስልጣናት ተሳፍረው እንደነበረ ሪፖርቱ ገልጿል። 393 መንገደኞችን አሳፍሮ ከአዲስ አበባ ቦሌ ኢንተርናሽናል አውሮፕላን ማረፍ የተነሳው ይሄ አውሮፕላን ለአምስት ሰዓታት ያለምንም ችግር በረራውን አድርጎ በማረፍ ላይ ያለ ነበር። ከባድ ዝናብና ንፋስ የማረፊያ መስመሩን እንዲስት ያደረገው በናይጄሪያ መዲና በሚገኘው ሙርተላ መሐመድ አለም አቀፍ አውሮፕላን ማረፊያ አብራሪው አውሮፕላኑን በማኮብከቢያው መጀመሪያ ረድፍ ማሳረፍ ሲገባው ያየር ሁኔታው በሶስተኛው ረድፍ እንዲያርፍ አስገድዶት ነበር። አብራሪው አውሮፕላኑን በማኮብከቢያ በመጀመሪያ መስመር አለማሳረፉን ተረድቶ ዳግም ወደ አየር በማስነሳት ከ20 ደቂቃዎች በኋላ በሰላም አሳርፎታል። በዚህም ጊዜ አርፎ ሲነሳ ውስጥ የነበሩት ተሳፋሪዎች በጣም ተረብሸው እንደነበረ የተለያየ ጸሎት እየጸለዩ እንደነበረ በፍራት ተውጠው እንደነበረ የናይጄሪያ ኒውስ ኤጀንሲ ኦፍ ናይጄሪያ ወይ ናን የሚባለው ሚዲያ ገልጿል። አብራሩ ይህን እርምጃ ባይወስድ ኖሮ በማኮብከብ ሂደት የሚፈጠረው አደጋ ከባድ ነበር ተብሏል። በናይጄሪያ ኢትዮጵያ አየር መንገድ ስራ አስኪያጅ ወይዘሮ ፍሬወት መኮንን አውሮፕላኑ ለማረፍ ሲል አስቸጋሪ ሁኔታ የተፈጠረበት በመጥፎ የአየር ሁኔታ መሆኑን ለቫንጋርድ አረጋግጠዋል። በዚህ አውሮፕላኑ አብራሪው አደጋውን ተረቶ በወሰደው አጸፋ በበርካታ የናይጄሪያ መገናኛ ብዙሃን ዘንድ አድናቆትን አስገኝቶለታል። ተጓዦችም ከፍተኛ መደናገጥ ውስጥ ገብተው እንደነበረም ልክ አውሮፕላኑን በሚያርፍበት ጊዜ በጣም እንደውም የናይጄሪያ ሚዲያዎች የሚዘግቡት በተክርስቲያን ሁሉ ያለ የሚመስል አይነት ዝማሬና ምስጋና ነበር ብሏል። በመጨረሻ አውሮፕላኑ በትክክል ሲያርፍ ማለት ነው። እና እንግዲህ የኢትዮጵያ አየር መንገድ ነገር ይኸው ቀጥሏል። እኔ የኢትዮጵያ አየር መንገድ ብቻ ሳይሆን በዚህ አመት የተለያዩ የአውሮፕላን አደጋዎች እየሰማን ነው። እንግዲህ ከምን ጋር ይያዛል ሙሉ መረጃውን ባይኖረኝ ግን ያው ከአየሩ በጣም እየተቀየረ ነው። ኢንቫይሮንመንታል የክላይሜት ቼንጅ ብዙ ሊተነበዩ የማይችሉ የአየር ሁኔታዎች እየፈጠረ ነው። ደግነቱ እንኳን በሰላም አረፈ። ያው ቦይንግ 737 አይደለም ይሄ 777 ነው። ሶ ምንም አይነት የአውሮፕላን ችግር የለም ማለት ነው። ሶ የአየር ሁኔታው ነበር እንደዚህ ያደረገው። ይሄን ልንነግራችሁ ነው የመጣ ነው። ለፓይለቱ እንዲሁም ለኢትዮጵያ አየር መንገድ ላደረጉት ትልቅ ነገር አድናቆት ይገባቸዋል። በተለይ ፓይለቱ በጣም ኤክስፒሪየንስድ የነበረ ፓይለት ስለነበረ ነገርየው ያለ ችግር እንዲያርፍ አድርጎታል። በዚህም ምስጋና ይገባዋል ነው ምንለው። እናመሰግናለን። ይሄንን ልንነግራችሁ ነው የመጣ ነው። መልካም ቀን።